የሩሲያው ፕሬዚዳንት ቭላድሚር ቭላድሚሮቪች ፑቲን ከመንግስያውን በላይ ጣታቸው ወደ ኒውክሌር ጦር መሳሪያው ቀዩ ቁልፍ እየቀረበ መሆኑ ተነግሯል። የብሪታንያው የመከላከያ ሚኒስትር ቤን ዋላስን ራስ አዙሮ ወደ ዋሽንግተን ያስፈተለከው ጉዳይ ሚስጥሩ ማውጣቱ ሲታይ ጉዳዩ ሩሲያ የኒውክሌር ጦር መሳሪያውን በጥቁር ባህር ማጥመዷ ነገር መሆኑ በዋናነት ተገልጧል። የሩሲያው ፕሬዚዳንት ቭላድሚር ፑቲን ጥርሳቸውን ነክሰው በሁለቱ አይናቸው ያተኮሩባት እንግሊዝ እርሳቸው ትንፋሻቸውን ሰብስበው ቀዩን ቁልፍ ጫን ካሉት በቅጽበት ቅድሚያ በሚሊዮን የሚቆጠሩ እንግሊዛውያን ለዘላለም ይረግፋሉ ነው የሚባለው። ይህንኑ ርዕሰ ጉዳይ በ ዓለም አቀፉ ትንታኔ የዘገባችን መርጠን ተመልክተናል። ከትንታኔ የዘገባው ጋር ትዕግስቱ በቀለ ነኝ። ከወቅታዊው የዓለም ተጨባጭ ዘት እየተነሱ የነገሮችን መዳረሻ የሚተነትኑት በርካቶቹ የጦር ባለሟሎች አያድርገውና ሲሉ የዚያ በቅጽበት ነፍስ ነጣቂው የኒውክሌር በትር ወድቆ እምሽክ የሚያደርጋቸው ሲል ሜል ኦንላይንም በቅድሚያ የእንግሊዟ ርዕሰ ከተማ ለንደን የአሜሪካዎቹ ኒውዮርክና ሌሎች ከተሞች ከቶም እስከ ወዲያኛው ላይ ሰሙና ላይ ለሞ ከእቶን የተወለደ አመድ ይሆናሉ ነው ያለው። በእርግጥም በጣም በርካቶቹ ተንታኞች የሩሲያ አቶሚክ ቦምብ ጥቃት በፓሪስ በለንደን በኒውዮርክ እና በዋሽንግተን ዲሲ ከተሞች ላይ መጀመሪያ ማረፉን ይስማሙበታል። የአሜሪካው ፕሬዚዳንት ጆሴፍ ሮቢኔት ባይደን በቅርቡ ዓለም ከመንግስያውን በላይና በከፋው ኔታ ከኪዩባ የሚሳይል ጥፋት ወዲህ ወደ አርማጌዶን ቀርባለች ሲሉ ማስጠንቀቃቸው አይዘነጋም። ዶክተር ጄፍሪ ሉዊስ እኚህ ሰው በሚድልቡሪ ተቋም ዋናው ተመራማሪ ናቸው። ታዲያ መሆኑ ይናገራሉ በመራባያኑ ላይ የኒውክሌር ጥቃት የማይቀር መሆኑን በግራ መጋባት በተሞላው ማብራሪያቸው አይነርግባቸውን ሁለት ሶስት ጊዜ ካይናቸው ያነሱና እየመለሱ ይገልጡታል። ሰውየው መለስ ያደርጉና አያርገውና ፑቲን ያንን አጥፊ የጦር መሳሪያውን ቁልፍ ቢጫኑት ሲሉ ይጠይቃሉ። ፕሮፌሰር ጄፍሪ ሉዊስ ፑቲን በለንደን ላይ እንደዛቱት የቁርስ እጃቸውን ከዘረጉት 500 ኪሎ ቶን የኒውክሌር ቦምባቸውን ያወርዱባታል። በእርግጥ ግን ይላሉ ፕሮፌሰሩ፣ በእርግጥ ግን ይሄ ለለንደን የተሰናዳው የ500 ኪሎ ቶን የኒውክሌር ቦምብ በሩሲያ የጦር መሳሪያ ታሪክ አዲሱ እንጂ ግዙፉ አይደለም ነው ያሉት። ግን አሉ መሆኑ አይናቸውን ቅዝዝ አድርገው፣ ግን የለንደን ከተማ ከበላይዋ ይህንን ያህል መጠን ያለው የኒውክሌር ቦምብ ከወረደባት በቢጫና በቀይ ቅብክብ ውስጥ ያለው ማናቸውም ጉዳይ 100% የተቃጠለ ነጭ ሳይሆን ጥቁር አመድ ይሆናል። በዚያ ቁጣ አልፎና ተርፎ ሕያው ፍጥረት አይታለምም ነው ያሉት። ይሄ በለንደን ከተማ ላይ ነው የሩሲያ የአቶሚክ ቦምብ ጥቃት። በኒውዮርክ ከሆነ ደግሞ መላውን የማንሃታን ቢሉ የብሩክሊንን የጀርሲን ክፍል የእሳቱ አሲድ ምጥጥ አድርጎ ያወድማቸዋል። የሩሲያው ፕሬዚዳንት ቭላድሚር ቭላድሚሮቪች ፑቲን የኒውክሌር ቦምብ ጥቃታቸውን ትዕዛዝ የሚሰጡበት ስፍራ ደግሞ ከኡራል ተራሮች ይሆናል። ጥቃቱም ይሁን ጥፋቱ ደግሞ የማይታሰብ ነው። የሩሲያ የኒውክሌር ጦር መሳሪያ ከሩሲያ ተነስቶ ብሪታንያን ለማውደም የሚወስድበት ጊዜ ከተባለ ደግሞ 15 ደቂቃ ሲሆን አሜሪካን ለመምታት ደግሞ ግማሽ ሰዓት ብቻ ነው 30 ደቂቃ የሚወስድበት። በዚያ ሁኔታ ከመሳሪያው ከርስ የተፈተለከው የኒውክሌር መርዝ የሚያልፍባቸውን የአየሩን ክፍል እየመረዘ ውድም አድርጎ የእሳት ኳሱን በያለበት እየተፋ የጥፋቱን መጠን እያሰፋ እኛን የታለመባቸውን የሁለቱን አገራት ከተሞች ጠፍ መሬት አድርጓቸው ያርፋል። ፕሮፌሰር ሉዊስ ደግመውና ደጋግመው ባሰመሩበት የጭንቀት ማብራሪያቸው የ500 ኪሎ ቶን ቦምብ ማለት ይላሉ በቀላሉ አሜሪካ በሂሮሺማ ላይ ከጣለችው ቦምብ በ30,000 እጥፍ የሚበልጥ ነው። የሜል ኦንላይን ዘገባ ሲዘረዝር ይኸው 500 ኪሎ ቶን የአቶሚክ ቦምብ በዌስት ሚኒስተር ላይ ቢጣል የብሪታንያን ፓርላማ፣ የዳውኒንግ ስትሪት፣ የቅዱስ ቶማስ ሆስፒታል እና ዌስት ሚኒስተር አቤይን በዚያ ቅጽበት በዚያ ውስጥ ያሉ ሕያዋን ወይም ነፍስ ያላቸውን ፍጥረታት እምሽክ ይላሉ ነው ያለው። ፑቲን ለአሜሪካ ሲሉ ያዘጋጁትንም የኒውክሌር ቦምብ በአንድ ጣታቸው ብቻ ካዘዙት በኒውዮርክ የዓለም የንግድ ማዕከል ላይ ያርፍና የብሩክሊንን ድልድይ እንደ እሳት ራት አመድ ያደርገዋል። በዚያ ቅንጡና የዓለምን ሁሉ ሀገራትና መንግስታትን እስር ሽምድምድ አድርጎ ለመግዛት እቅድ በሚነደፍበት ነጩ ቤተ መንግስት በአራቱም አቅጣጫዎች ከፔንሲልቫኒያ የመገናኛ እስከ ፓሪሱ የኤሊዝ ቤተ መንግስት ያለው ሁሉም ነገር ቀልጦ ይተናል። የሩሲያ የኒውክሌር ቦምብ በዋሽንግተን ዲሲ ላይ ሲጣል ደግሞ የሀገሪቱን መላ እንቅስቃሴ የማዘዣ ሴል አለቀ ሙት አካል በድን ያደርገዋል። የካፒቶልና የከፍተኛው ፍርድ ቤት የአርሊንግተን ግማሽ እንዳልሆነ ይሆናል። ይኸው የፑቲን የኒውክሌር ቦምብ በፓሪስ ከተማ ላይ ከተጣለም ቁጥር ስፍር የሌላቸው
ያላቸውን የባህላዊ ሀብቶች እስካመንጫቸው የሰው ልጅና ቁሳቁሶቹ ድረስ በሙሉ በሎቨርና በኖትርዳም አፊል ታውርና አርክ ደ ትሪዮም ምን ያለፋል ምን ሲያስፈልጋል ለጥፋቱ ቃላት ብቃት ኖሯቸው አይገልጡትም ይላሉ ፕሮፌሰር ሉዊስ ፕሮፌሰር ሉዊስ አሉ ለወትሮም የመስመር ገመድ ሰርቶ የተሸበሸበ ግንባራቸውን ይብሱን ክስክስ አድርገው የኒኩለር ቦምብ ጥፋት የተመረዙ ጨረሮችና አየር ህይወትን ባፍታ ለመቅጠፍ ማስመለስ ማስቀመጥ ባፍንጫ ደም ከዚያም ህቅ አድርጎ ነፍስን የሚቀማ ነው ምናልባት ግን ይላሉ ሉዊስ አንዳንድ ሰዎች ለሰዓታት ከዚያም ዘሎ ለቀናት ልውናቸው ሊቆይ ይችላል ግን ደግሞ የሩሃቸው መጥፊያ ጊዜ ፍጹም የማይቀር ቅርብ ነው ሲሉ አጠቃለዋል ይህ ዓለም ሀያላን ዛሬ ካልወረወር ነውና ካላረፍን እያሉ የሚሰብቁት ያ የኒኩለር ጦር መሳሪያ ወርዋሪውን ነጥሎና መርጦ የሚመራ አይደለም በፑቲን ጥቁር አይን እየታየች ክራንቻቸው ክፉኛ የተነከሰባት እንግሊዝ አልጋው አረጋ ብሏታል ትናንትና ረቡዕ የሀገሪቱ የሀገር ውስጥ ጉዳይ ሚኒስትሯ ወይዘሮ ሶዌላ ብራቨርማን የዚህ መሰል ስልጣን ለምን ሲሉ በገዛ ፈቃዳቸው ስልጣናቸውን መልቀቃቸው ታውቋል ወይዘሮ ሶዌላ በዚያ የስልጣን መልቀቂያ ንግግራቸው የኔን ተውት የኔ ይቅር የጠቅላይ ሚኒስትራችን የወይዘሮ ሊስትረስ መንግስት የመረማመጃም የጠቋሚም የመዳረሻውም ጉዳይ እንደ ዜጋ በጣም ያሳስበኛል ነው ያሉት አሁን አሉ ደግሙና ብራቨርማን ሀገሬ በከፋ ማዕበል ውስጥ እየተላጋች ነው ይሄ መሆኑ ደግሞ ረፍት አይሰጠኝም ሲሉ ተደምጠዋል በዚህ ወቅት የብሪታንያው የመገበያያ ገንዘብ ፓውንድ እንኳ በ37 ዓመታት ታሪክ ከአሜሪካ ዶላር ምንዛሪ አንጻር እጅጉን መዝቀጡ ይነገራል በዚሁ የፖለቲካ ማዕበል የምትናጠው እንግሊዝ በጠቅላይ ሚኒስትርነት የተሰየሙላት ወይዘሮ ሊዝ ትረስ ከቢቢሲ ጋር በነበራቸው ቃለ ምልልስ እንዲህ ነው ያሉት በእርግጥ በጣም ሩቅ ለሆነው ግባችን ፍጥነት በመጨመራችን ለገጠ ተመንስ ተጥቅርታ ጠይቃለሁ ተጠያቂነቱንም ቢሆን ራሴ ወስደዋለሁ ነው ያሉት ወይዘሮ ትረስ በስልጣን ርክክብ የፍታ ቀናቶቻቸው ለውሳኔው ላስተያየቱም ጥድፍ ማለታቸው ይታወሳል እንዳብነትም ትረስ በተባበሩት መንግስታት ድርጅት 77ኛው ጠቅላላ ጉባኤ ላይ ለፑቲን የሰጧቸው ማስጠንቀቂያ ሴትዮዋን ፍየል ከመድረሷ ቅጠል መበጠሷን አስተርቶባቸዋል የእንግሊዟ ጠቅላይ ሚኒስትር ወይዘሮ ሊዝ ትረስ ስልጣን ከያዙ በቤተ መንግስቱ ያሳለፏቸው 6 ሳምንታትን ብቻ ነው በዚያች ሀገር የተነሳው የፖለቲካ ትኩሳትና ማዕበሉ ከከፋባቸው ደግሞ እርሳቸውም ቢሆኑ ከጥፊዋ አልፉምና የብሪታንያ ጉዳይ የማዕበል ጀልባ ነው ወዲህ በፑቲን የኒውክለር ቦምብ ስለት ወዲያ ደግሞ በውስጧ በተከሰተው ውጥረት እብጠቷ ወደ ውጭ እየገፋ መታየት የልቧ ትርታም ከመሰማት አልፎ ለጎረቤቶቿና ለወዳጆቿ የቡጥ ያህል የሚጎስም ሆኗል ለነገሩ የአውሮፓ ያላን መንግስታት ከሚባሉት ፈረንሳይ ጣሊያንና እንግሊዝ ያቀረቡትን ማዕድ በአግባቡ ተደላድለው የሚቆርሱበት ወንበራቸው አልቀመጥ የማለቱ ዜና ሲነገር ሰንብቷል የእነዚያ ሀገራት ህዝቦች መንግስታቶቻቸው አሊያም መሪዎቻቸው አሜሪካን ተከትለው በሩሲያ ላይ የወሰዱትን እርምጃና የወሰኑትን ውሳኔ ሁሉ ውጉስ ከማአሪዎስ እንዳሉባቸውም ተሸሽጎ ሊቀር አልቻለም ይህ በእንዲህ እንዳለ ፑቲን የኒውክለር ጦር መሳሪያቸውን ድንገታቸውን መተኮሳቸው አይቀርም በሚል ምዕራባውያኑ ሀያላን መንግስታት ጆሯቸውን በሁለት እጆቻቸው መያዛቸውን አስተውያለሁ ሲል ኤልቢሲ ኒውስ ዛሬ በሰበር አስተጋብቶታል ዘሰን በበኩሉ ከትናንት በስቲያ ማምሻቸውን ወደ ዋሽንግተን የበረሩት የብሪታንያው የመከላከያ ሚኒስትር ቤን ዋላስ ትከሻቸውንም ልባቸውንም የነገር ሸክም ልጧቸዋል ነው ያለው ይህ ምዕራባውያን መንግስታት ከስልጣን የተወገዱትም ይሆኑ አሁን በየመንበረ ስልጣናቸው ላይ ያሉት በሩሲያው ፕሬዚደንት ቭላድሚር ፑቲን ላይ የማይሰነዝሩት የክፉ ቃልና ክፉ ምኞት የለም ነው የሚባለው ይህ ቀድሞው የአሜሪካ ብሔራዊ ጸጥታ አማካሪ ጆን ቦልተን ፑቲን የኒኩለር ጦር መሳሪያውን የሚታኮስ ከሆነ ሀገሪ አሜሪካ እሱን ትገድለዋለች ነው ያሉት ጉዳዩ እንደ ኤርታሌ እሳተ ገሞራ ውስጥ ውስጡን ተብላልቶ አንድ ቀን ይህችን ዓለም በድን የሚያደርግ ስሌት ሆኗል በምስራቅ አውሮፓ ባልካን ቀጠና የስጋት ቀበቶ የታጠቀው የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ እንደ ድብ አፍንጫ ደም ከሸተታቸው የሩሲያ መሪዎች ጋር የሚያማልደውን ሳይሆን የሚያፋጀውን ስልት ነድፏል ዘሰን ዛሬ በሰበር ዜናው የዚሁ የኔቶ RFRC 135 W የስለላ አውሮፕላን በሩሲያ በተያዘው የክራይሚያ ወደብ አየር ክልል ላይ አቋርጦ ማለፉን ገልጧል ገዳይ ሲያረፍ ሟችን ቀዠቀዣልን መሆኑ ነው
የአውሮፓኑ አቆጣጠር ከ1950 እስከ 1953 የማይጠፋሳት የነደደበት የኮሪያ ልሳነ ምድር ዛሬም ያው ሳቱ ካልነደደው ያለ ክፉኛ ይጨስበት ይዟል። በመጣኔ ሀብት ማዕቀብ ናዳ በመዕራባኑ ክንድ ክፉኛ የተደበደበችዋና ሆድ ባስ ያላት ሰሜን ኮሪያ በተደጋጋሚ ረጅም ርቀት ተምዘግዛጊ ሚሳይሎችን አይነት በአይነት መሞከሯን ተከትሎ የመዕራባኑ መንግስታት ፊት አውራሪ አሜሪካ ለፒዮንግያንግ ተደጋጋሚ ማስጠንቀቂያ ማዕከላ ብትሰጣት ሀገሪቱን ከየትኛውም ማቋሟ ሊመልሳት እንዳልቻለ ይነገራል። በዚህ ወቅት ካለው የዓለም ወቅታዊ ተጨባጭ ሁኔታ አንጻርም ቢሆን እንደ ሰሜን ኮሪያ ብሶትና ለወለዳቸው በርካታ ሀገራትና መንግስታት የግድ ርቀው ሳይፈላለጉም በቅርበት መገናኘት ይዘዋል። በምዕራባኑ ግብር ውስጥ አንጀታቸው ተከነው እንደ ሩሲያ ሰሜን ኮሪያ ኢራንና ቻይናን መሰሎቹ ሀገራት ምናልባትም በየጊዜው ሆድ እየባሳቸውና እየተከፉና እያኮረፉ የሚያፈነግጡትን ሀገራት ከእቅፋቸው እያስገቡ ከጎናቸው ለማሰለፍም ምቹ አጋጣሚ እንደተፈጠረላቸው ይታያል። ለዚህ ደግሞ እንደ አብይ ማሳያ ከሚጠቀሱት በአሜሪካ ተከፍተው ካነከሱት ሀገራት መካከል ፓኪስታንን በቅርቡም ሳውዲ አረቢያ ፍልስጤምና ግብጽን መጥቀስ ይቻላል። እነዚህ ሀገራት እንዳኮረፉ መግቢያ ለማግኘት የተፈታና ፈገግ ያለ ፊት ካዩ ያለምንም ማመንታት ወዳዩት ፊት ማጀት ማምራታቸውን የአሜሪካ ባለስልጣናት ራሳቸው ይመሰክሩታል። በቅርቡ ባለፈው ሳምንት ሳውዲ አረቢያ በነዳጅ አምራችና ላኪ ሀገራት ጥምረት ኦፔክ ሊቀመንበርነቷ በድርጅቱ የተወሰነውን የነዳጅ ዘይት ምርት መጠን መቀነስንና የዋጋ ማስተካከያ መቁረጥን ማሳወቋን ተከትሎ በአሜሪካ ሹማምንት ያልተመዘዘባት የመላስ ሰይፍ የለም። ጉዳዩ አሁንም ገና ወርዶ አልሰከነም። አሜሪካ ከትናንት በስቲያም የፍልስጤማውያኑ ፕሬዚደንት ማህሙድ አባስ በእስራኤልና በፍልስጤማውያኑ መካከል ከጥንተ ጥንት ለመጣው ቁርሾና ግጭት አሜሪካ መፍትሄ ልታመጣ ትችላለች ብለን አናስብም ሲሉ ለሩሲያው ፕሬዚደንት ቭላዲሚር ፑቲን መንገራቸውና የሁለቱን ሀገራት መፍትሄ ካመጣችም ሩሲያ ብቻ እንደሆነችና ሚዛናዊ ፍትሐዊና የሰላም ፈላጊ ሀገር እንደሆነች መመስከራቸውን ተከትሎ የአሜሪካው ፕሬዚደንት ጆ ባይደን በፍልስጤማውያኑ ተከዳን ሲሉ ምሬታቸውን መግለጣቸው አይዘነጋም። የአሜሪካ ባለስልጣናት በሀገራት የውስጥ ጉዳይ ጣልቃ የመግባታቸው ነገር ወዳጅ ጠላት ሳይለይ መሆኑን ሰሞኑን በግብጽ የሰብአዊ መብት አስከፊ ጥሰት ዙሪያ የገቡበትና ሀገሪቱ ከምትሰጠው ወታደራዊና ዓመታዊ የግብጽ ድጋፏ የ75 ሚሊዮን ዶላሩን ላለመስጠት መከልከሏን በማሳያነት እያነሱ በርካታ የመገናኛ ብዙሀን ደግመውና ደጋግመው እያላመጡት ነው። ታዲያ በዚህ መልኩ አሜሪካ ሆድ እያስባሰች የምታስቆርፋቸው ሀገራት ልባቸውን ከሩሲያና ከቻይና ቢያደርጉ እልሃቸውንም ለመወጣት ቢወስኑ ምን ያስደንቃል ሲሉ የፖለቲካ ታዛቢዎቹና ተንታኞቹ ይጠይቃሉ። እንደ አውሮፓውያኑ አቆጣጠር በዚያ ከ1950 እስከ 1953 ከተደረገው የኮሪያ ልሳነ ምድር ጦርነት ጀምሮ በአሜሪካ ላይ ቂም የቋጠረችው ሰሜን ኮሪያ በጦር መሳሪያ ጥበብ የተራቀቀችባቸውን ያጭር ቢሉ የረዥም ርቀት ተምዘግዛጊ ሚሳይሎቿን አንድም በማስጠንቀቂያ ሁለትም የበረታ ኃይሏን በማሳያነት በየጊዜው መሞከሯ ይታወቃል። ሰሜን ኮሪያ ዛሬ ላይ ግን ቀድሞ እንደምትሞክራቸው የረዥም ርቀት የባለስቲክ ሚሳይሎች ሳይሆኑ የምትሞክራቸው የክሩይዝና ሱፐርሶኒክ ሚሳይሎች መሆናቸው፣ ከዚያም አልፋ ሀገሪቱ በዚሁ ሰሞን የኒውክለር ተደራሽ ረዥም ርቀት የሚሳይል ሙከራ የማድረጓ ነገር የባላንጦቿን ልብ አርዶ የመርዶ ዜና ሲያረዳቸው፣ ለወዳጆቿ ደግሞ እሰይ አበጀሽን አስደልቋል። ባለፉት ሳምንታት በደቡብ ኮሪያና በአሜሪካ ጣምራ ኃይሎች የተደረገው ግዙፍ የጦር ልምምድ እጅጉን ያስቆጣት ሰሜን ኮሪያ በዚያው ሰሞን የ4600 ኪሎ ሜትር ርቀት ተምዘግዛግ የሚሳይል ሙከራ ማድረጓ ይታወቃል። ሰሜን ኮሪያ ትናንትና ያንን ሙከራዋን አድርጋ እንደ አውሮፓውያኑ አቆጣጠር በ2018 ሁለቱ ሀገራት አውቀው ይሁን ተሳስተው እንዳይደርሱበት በተከለከለው ስፍራ ሚሳይሉ መውደቁ ለወትሮው መቆም መቀመጥ ለተሳናቸው ምዕራባውያኑ ተጨማሪ የቁስል መርፌ ሆኖባቸዋል። የደቡብ ኮሪያና የአሜሪካ የጋራ እዝ ባወጣው መግለጫ ሰሜን ኮሪያ በኮሪያ ልሳነ ምድር ሰላምና መረጋጋት እንዳይኖር እየበጠበጠች ነውና ድፍን ዓለም አንድ ነገር ያድርግ ሲል ድርጊቱን አውግዞታል። ሰሜን ኮሪያ ትናንት ማለዳ ላይ ካደረገችው የሚሳይል ሙከራ ከሰዓታት በኋላ ባወጣችው መግለጫም በተለይም ደግሞ በጦር ኃይሏ ፈቀላጤ አንደበት እንዲህ ነው ያለችው። ባለፈው ማክሰኞ ደቡብ ኮሪያና አሜሪካ አፍንጫችን ስር እየተኮሱ በባሩድ ሽታ መተናፈሻ ሲያሳጡን እንደነበረ አንዘነጋውም። እናም ለዚያ ጻፋ ብቻም ሳይሆን ጎረቤት ሴውል ከዋሽንግተን ይልቅ የፒዮንግያንግ ድምፅ ይቀርባታልና ወዮልሽ ሲሉ ነው ያስጠነቀቁት። ይሁንና ደቡብ ኮሪያ ሰሜን ኮሪያ እንዳለችው በዚያ መልኩ የጦር መሳሪያ ስለመሞከሯ የሰጠችው ፍንጭ አልተሰማም ነበር። ዛሬ ላይ ግን ደቡብ ኮሪያ ሆጉክ ስትል በሰየመችው የጦር ልምምዷና የፊታችን ቅዳሜ ድረስ በሚዘልቀው ለሰሜን ኮሪያ ስጋት የሚያጭሩ የጦር መሳሪያዎችን መሞከሯ ትናንት ተገልጧል። በእስያ አህጉር ቢቀብሩት ቢያዳፍኑት ቢያጠፉት የማይጠፋ የእሳት አሲድ እየተጋጋመ ነው። ወዲህ ደግሞ ለድፍን ዓለም የተረፈውና ከምስራቅ
ምስራቅ አውሮፓ የባልካን ቀጠና ምድር የገነፈለው የጦርነት ማዕበል ለያዥ ለገናዥ ለሸምጋይ ገላጋይ ቸግሮ ሁሉ ጠፍቷል። ቀጣዮቹ ስቀናት ምን ሊታይባቸው ምን ሊሰማባቸው ይችላል? ክፉን ያርቅልን ነው ትንታኔ ዘገባውን ስናዘጋጅ በአብነት አልጀዚራን ሲጂቲኤንን ኬቢኤስ ወርልድን ኒውስ 18 ዘ ስትሬት ታይምስን ቮይስ ኦፍ አሜሪካና ዘ ኢኮኖሚስትን ተጠቅመናል።